እያልኩኝ ነው አይደል? በስመ አብ። ሃፒ ኒው ይር። እንኳን በጤና 1017 ደረስን እና በጣም ደስ ይላል። ህይወት ራሱ በጣም ነው የሚገርመው በእውነት። እኛ ራሱ እያደግን እኔ ራሱ እያደግኩኝ እንዴት ሰዓቱ እንደሚሮጥ በእናታችሁ። ምንተ ስኖት እባላለሁ። ማይ ኔም ኢዝ ምንቴ። ኤንድ ብዙ ሰው እንደዚህ ነው እንደዚህ ብለው ያስባል። እኔ አይ ሀበሻ አይደለህም ምናምን ይላል። እንግዲህ ይሁን፣ ደስ እንዳላችሁ ይሁን። ዶንት ፎርጌት ቱ ላይክ አመ ሰብስክራይብ። These are my experiences. አሁን እኔ አማርኛ ምናምን እየተማርኩ ስለሆነ የኔ አማርኛ በጣም ጎበዝ ስላልሆነ እንግዲህ ይሁን፣ ግን ችግር የለም። እኔ ራሱ አሁን አማርኛ ምናምን እየተማርኩኝ ነው። እዚህ ዞር ዞር እያልኩኝ ነው አሁን እና it's been about 14 years since I moved from Ethiopia. አሁን እዚህ ነው የምኖረው እና እዚህ አሜሪካ ውስጥ እና ቋንቋዬን ምናምን እየረሳው ነበረ፣ ግን በጣም እየሞከርኩ ነው አሁን ለማውራት ምናምን እና እየመጣልኝ ነው። ለምን መጀመሪያ እዚህ ከደረስኩኝ በኋላ ዩታ የሚባለው ሀገር ነበረ የምኖረው፣ እዛ ነው ያደግኩት እና ቤት ውስጥ የኔ ቋንቋዬን ምናምን ማውራት አልቻልኩም። ለምን የኔን ላንጉጅ ቋንቋ የሚያወራ ሰው ስለሌለ you don't use it, you lose it. ስለዛ ነው አማርኛዬን የረሳሁት እና ይችኛዋን ቆንጆ ልጇ ጄሚ የምትባለውን ልጅ ሳገኛት እሷ የራሷን ቋንቋ ምናምን ታወራለች ሁሉ ጊዜ ላይክ ታይዋኒስ/ማንድሪን ምናምን እና እኔ ደግሞ በቃ ጀለስ ሆንኩኝ። ለምን እንዴት የራሴን ቋንቋና የራሴን ላይክ እንዴት ብዬ ልንገራችሁ፣ በቃ ጠፋብኝ በጣም ብዙ ነገር እና በጣም እየገረመኝ ነበረ። ከዛ በኋላ ደግሞ አይ ሪመምበር ዋን ዴይ ጄሚ የራሷን እህት ስልክ ላይ እያወራች ነበረ። አይ ዋዝ አ ግሩፕ ኮል። እሷ እናቷ እና እህቷ አንድ ላይ ነበሩና የራሷቸውን ቋንቋ ምናምን እያወሩ ነበረ እና እኔ ደግሞ በጣም በእውነት ጀለስ ሆንኩኝ። ለምን እኔ ራሴ እንዴት ቋንቋዬን እንደረሳሁት እያልኩኝ ወይኔ። አይ ሪመምበር ዴር ዩስ ቱ ቢ ዲስ ኢትዮጵያን ሬስቶራንት ኢን ዩታ ኔምድ ማሃር ኢትዮጵያዊ ሬስቶራንት። ሻት አውት ማይ ፌቨሪት ፕሌስ ኢን ኢትዮጵያ አይ ሚን ኢን ዩታ። ኤንድ ዘ ሪዝን ዋይ አም ቴሊንግ ዩ ዲስ ስቶሪ ኢዝ ቢካዝ አይ ሪመምበር ጎይንግ ቱ ሂዝ ስቶር ኤንድ he was like just so busy. I was like, are you hiring? Like I think it would be a good idea in my mind at least. እንደዚህ ብዬ አሰብኩኝ። እዚህ ከገባው እና ስራ ምናምን ከጀመርኩኝ ቋንቋዬ ምናምን እሰማለሁ በጣም ብዙ ብዬ አሰብኩኝና can I work for you ብዬ ጠየኩት። ስራ ምናምን ላግዝ ሆይ ስለይ አዎ እንዴ like I need people who can help me. He really needed someone to go in and work for him, and I really needed to learn my language. And now I was shalkunna baka za restaurant. I started working for him, but I had a job before then, a muchi amibalo sandwich place za yesara nabara. And na tayakut sentino mitkaflo izi minamin silaw ብሩ kind of like it wasn't as much as I was getting paid at Muchi's. እና እኔ ደግሞ አይ ወይኔ እዚህ ከመጣው ብሩ ያንስብኛል፣ ግን እዛ ከሰራው like I'm making more money than I would be making here in this restaurant. ግን what I thought of in my mind is like I'm gonna be ቋንቋዬ ምናምን እማራለሁ ከዛ በኋላ ደግሞ I'll be around the culture, I'll be networking, I'll be meeting people like ሀበሻዊ ሰዎች ምናምን አገኛለሁ ብዬ አይ በቃ ይሁን አልኩት። በቃ ከዛ ቀን በኋላ የኔ ህይወት በቃ ተቀየረ በእውነት። ከዛ ኧረ በስመ አብ በቃ
ሁሉ ግዜ አማርኛ እየሰማው በቃ ዘፈን እነሱም ቋንቋቸው ምናምን ያወራሉ ምናምን በስማም አንድ አመት በኋላ ወይስ what's year after 1 year what's 1 year we're no ways አመት እንጃ ግን you even to right now I'm still እየተማርኩኝ ነው ምናምን እና በቃ ትቀስ እያለ መጣልኝ ቀስ እያለ በቃ ለምን ሁሉ ጊዜ እየሰማው ስለሆነ ነው ከዛ በኋላ በቃ እንዴት ደስ እንደሚል በእናታቸው አሁን በቃ ከሰው ጋር ማውራት እችላለሁ ላይክ ኮንቨርሴሽን አይ ካን ሆልድ ዘ ኮንቨርሴሽን ኤንድ ኪፕ ጎይንግ እና እያልኩኝ ነው አይደል በስማ ያው አረ በለ እንደዛ ነው አማርኛ ምናምን የተማርኩት by seizing an opportunity ወደዛ ነው ዞር ዞር እያልኩት እና ካሜራውን አውጥቼ ወይስ ትንሽ ነገር ላውራ ግን በጣም ያስፈራል ለምን እንደሆነ ራሱ እኔ እንጃ ግን ትንሽ ያስፈራል ሰው ምናምን በመኪና እየሄደ ካዩኝ ምን እያሉ ያስባሉ ምናምን እያልኩኝ ነው ጭንቅላቴና who cares ማለቴ like they're gonna forget in a couple of minutes in a couple of seconds I think it'll be out oh lemmar no hullum neger mene marego lemmar bonet ethiopia magbat hullu gize betam fellegallo ahun ene ethiopia mehed betam fellegallo gin baka hulet sira yijallo ways sira yizonyal biye lasib hi when a good day and nothing and death and enough for quatro natachu gin chigir illem lemon እኔ አሁን አማርኛዬንም ምናምን እየተማርኩ ስለሆነ ሁለተኛ ወደ አሜሪካ ወደ ኢትዮጵያዊ ስገባ ከእሷ ጋር ማውራት ምናምን እችላለሁ ለምን መጀመሪያ ኢትዮጵያ ስገባ ቋንቋውን በጣም ማውራት አልቻልኩም ግን መስማት በጣም ለመርኩኝ ለምን ያኛው እንደነገርኳችሁ ኢትዮጵያዊ ሬስቶራንት ላይ እዛ ገብቼ ነበረ እና በቃ ሁሉ ጊዜ ስለሰማሁት መስማት በጣም ጀመርኩኝ ግን ማውራት ትንሽ ከብዶኝ ነበረ እንግዲህ አሁን እዚህ ኦሊቭ ጋርደን ነው መሰራው እዚህ ኢን ሜሪላንድ አካባቢ ቦታ እና በጣም ብዙ ሀበሾች አሉ እዚህ እና ሶልቨር ስፕሪንግ የሚባለው ቦታም በጣም በቃ እዛ ዞር ዞር ይላሉ በቃ ኤቭሪዌር እና እንደዛ እያረኩኝ ነው አማርኛ እየተማርኩኝ የምለው እና ለሰዎቹ አይ ሀበሻ አትመስልም ለሚባሉት ሰዎች ይሁን እኔ ሀበሻዊ ስላሽ አሜሪካዊ ነኝ እና ለምን እዛም እዚህም ስላደግኩኝ በቃ እንደሆነ ይሁን Don't forget to like, comment, subscribe. These are my experiences. I'm hoping to do a lot of more videos like this in the future. Be kind to one another. Give me a chance to like, comment, subscribe. Thank you.